በቀደመው ህይወት በዚህ እጅጉን ይሻላል ህጻናት በከተማቸው የባህር ዳርቻ ከወላጆቻቸው ጋር ይቦርቁበት ነበር አሁን ይህ የባህር ዳር ለጋዛውያን እንደ ለቅሶ ድንኳን ነው ያዝኑበታል ይከለሉበታልም ከእስራኤል የአየርና የምድር ጥቃት ነጻ የተባለ ቦታ ካለ ይህ ነው አጥንት ከሚያቀልጠው አረሮች ህጻናቱ ገለል የሚሉበት ቀጠናቸው ሆኗል በደቡባዊ ጋዛ የሚገኘው የባህር ዳርቻ ከሶስት ህጻናት ልጆቹ ጋር ብቅ ያለው መሐመድ ልክ እንደሌሎቹ የጋዛ ነዋሪዎች ከአየር በተላከ ለቃችሁ ለቃችሁጡ ደብዳቤ መልእክ ቀየውን ለቋል ትልቁ ፈተና የተደቀነው ህጻናቱ ላይ ነው በጦርነቱ ተጨንቀዋል ቢያንስ እዚህ ሲመጡ ትንሽ ረፍ ተሰምቷቸዋል ይላል took advantage of the ceasefire to calm them down and tried to entertain them a ከዚህ ከተማ የተፈናቀሉት ነዋሪዎች አሁን በዚህ ናቸው የሚኖሩበትን ከተማ ለቀው ተፈናቃይ ሆነዋል ደግሞም የእኔ የሚሉ ሳይኖራቸው በበረሃማው ስፍራ ሰፍረዋል ከተማችን ላይ የቦምብ ዝናብ ሲዘንብ ነው ቤተሰቦቼን ይዤ ወደዚህ የተሰደርኩት የመጨረሻ መዳረሻችን የሆነው ስፍራ ይህ ነው ምንም ነገር የለንም ባዷችንን መሬት ላይ ነን ወደዚህ አካባቢ የመጡት ፍልስጤማውያኑ ጥቂት የኔ ከሚሉት መገልገያዎች በቀር ለሰው ልጆች በመሰረታዊነት የሚያስፈልጉ ቁሶች እንኳን የላቸውም በዚህ ሰላም መሆኑ በከተማቸው የጦር ጥቃትን ከከፈተችው እስራኤል ተነግሯቸዋል ለሰብአዊ ድጋፍ አቅርቦትም የተሻለ ቀጠና ነው ተብለዋል ነገር ግን በዛ ያሉት ውሸትና አደገኛ ትርክት ነው በዚህ ሰላም የለም ምግብም የለም መጠለያም የለም በእስራኤል ጦር የሚነገረው ሁሉ ውሸት ነው ተስፋም የለንም ይላሉ ባለቤት የሞተው ከአመታት በፊት ነው እሱን ለማሳደግ በብዙ የለፋውበት ልጄ በእስራኤል ጥቃት ሞቶብኛል ልጄን ወንድሜን እህቶቼን ባሌን አጥቻለሁ ይህ ጦርነት ያለኝን ነገር ሁሉ አሳጥቶኛል ምን ቀረኝ ራሴን መቆጣጠር እስኪያቅተኝ ሀዘን ገብቶኛል ይህ ተስፋ መቁረጥ በነዋሪዎቹ በስቶ ይታያል በዚህ ያልተረጋጋ ወቅ አንዳቸው ለአንዳቸው ለመረዳዳት ይሞክራሉ ሀዘናቸውን በፈገግታቸው ይጋራሉ ጋዛውያን ከጥቃት የሚታደጋቸው ወገንተኛ የላቸውም ንጹሐኑ የፖለቲካ ፍላጎት ማስጠበቂያ ነው የሆኑት ሲኤንኤን በጋዛና በነዋሪዎቿ እየተፈጸመ ስላለው የኢሰብአዊ ጥሰት የአምነስቲ ኢንተርናሽናል ሪፖርትን መሰረት አድርጎ ይጽፋል የሰብአዊ መብት ተሟጋሽ ድርጅቱ ይፋ ባደረገው ሪፖርቱ በጋዛ ጥቅም ላይ በመዋል የበርካቶችን ነፍስ የቀጠፈው የአሜሪካን ሰራሽ ቦምብ መሆኑን አሳውቋል አምነስቲ እስራኤል በጋዛ በደርዘን የሚቆጠሩ ንጹሐን ዜጎችን ለገደለችበት የአየር ጥቃት በአሜሪካ የተሰራ መሳሪያን ተጠቅማለች ይላል በማዕከላዊ ጋዛ በዲር አርባላህ ሰፈር ውስጥ በወደሙ ቤቶች ፍርስራሽ ውስጥ በአሜሪካ የተሰራ የጦር መሳሪያ ቁርጥራጮች ተገኝተዋል እስራኤል ብዙ አይነት የአሜሪካ መሳሪያዎችንና ጥይቶችን ትጠቀማለች ነገር ግን የአምነስቲ ዘገባ አሜሪካ ሰራሽ የሆነው መሳሪያ ከተወሰነ ጥቃት ጋር በማያያዝ ቁጥራቸው ቀላል የማይባል ንጹዋን ዜጎች ለተገደሉበት የመጀመሪያ ጥቃት ላይ ስለመዋላቸው ገልጿል የድርጅቱ የጦር መሳሪያ ኤክስፐርቶች ባደረጉት ምርመራ ከጋዛ ፍርስራሽ የተገኙት የጦር መሳሪያ ቁርጥራጮች ና የደረሰው ውድመትን የሚያሳዩ የሳተላይት ምስሎች በማቀናበር የደረሰው ውድመት በአሜሪካ ሰራሽ የጦር መሳሪያ የደረሱ ናቸው ሲል የድርጅቱ የመስክ ሰራተኞች ሪፖርታቸውን ይፋ አድርገዋል ጥቃቱ በሁለት ቦታዎች ና በሁለት የተለያዩ ወቅቶች የደረሱ ናቸው እናም በጥቃቱ 19 ህጻናት 14 ሴቶች ና ወንዶች ተገለዋል ይላል የሰብአዊ መብት ተሟጋሽ ድርጅቱ የአየር ጥቃት በተፈጸመባቸው ቦታዎች ምንም አይነት ወታደራዊ አላማ እንደሌለና በመኖሪያ ቤታቸው የሚኖሩ ግለሰቦች ወታደራዊ ኢላማ መሆናቸውን የሚያሳይ ምንም አይነት ምልክት አላገኘሁም ብሏል እናም አምነስቲ ኢንተርናሽናል ንጹሐንን እና የንጹሐንን መገልገያ ሆም ብሎ የጦር ጥቃት ላማ ያደረገ ተግባር በጦር ወንጀለኝነት ሊግመረመር ይገባል ሲል አጽኖ ሰጥቷል ሲኤንኤን የጋዛን ሁኔታ በዳሰሰበት በሌላኛው ዘገባ የዓለም ምግብ ፕሮግራም በጋዛ ሰርጥ የምግብና የውሃ እጥረት መኖሩን ያስጠነቀቀበትን ሪፖርት አያይዟል የዓለም ምግብ ፕሮግራም ዋና ኃላፊ ሲንዲ ማኬን በጋዛ ሁሉም ሰው ተርቧል በሰሜናዊ ጋዛ 97 በመቶ የሚሆነው የ ፍልስጤም አባወራና በደቡብ 83 በመቶ በቂ የምግብ ፍጆታ የለውም ብዙዎች ቢያንስ አንድ ቀን ሳይበሉ ያሳልፋሉ ይላል በጋዛ የምግብ ማብሰያ ጋዝ ጥረት በመኖሩ በርካቶች ምግባቸውን ቆሻሻን እንደማገዶ እየተጠቀሙ ያበስላሉ ይህም በመተንፈሻ አካላት ላይ የጤና እክል ይሆናል የሚል ስጋትን ጭሯል በተጨማሪም አማካኝ ዕለታዊ የንጹ ውሃ ፍጆታ ደረጃን በአንድ ሰው ከ15 እስከ 18 ሊትር ደርሷል ሲል የአለም ምግብ ፕሮግራም አሰቃቂውን የሰርጡ ነዋሪዎች አሁናዊ ሁኔታ ለዓለም አሳውቋል